ዘመቻ ለህልውና በስዊዘርላንድ በአማራ ክልል በትነጉራሬ ቡድን የወደሙ አካባቢዎችን መልሶ ለማቋቋም የሚውል 1.2 ሚሊዮን ብር ድጋፍ አደረገ። ይህ የዲያስፖራ ስብስብ የተጎዱ አካባቢዎችን በመመልከት መልሶ ለማቋቋም የሚደረገውን እንቅስቃሴ ለመደገፍም በቅርቡ ወደ አካባቢዎቹ እንደሚያቀና አስተባባሪዎቹ አሳውቀዋል። ዝርዝሩን አብረን እንከታተል። ኢትዮጵያዊ በምንም ሁኔታ ቢገኝ የሀገሩ ጉዳት የወገኑ ስቃይ ሊረሳ እንደማይችል አሁን ትልቅ የማረጋገጫ ጊዜ ነው። እናም ሀገራቸው ያደረገችላቸውን ጥሪ ተከትሎ ከስዊዘርላንድ የመጡት ዲያስፖሮች አዲስ አበባ ሲደርሱ ባዶ እጃቸውን አልመጡም። የወገኖቻቸውን ስቃይ በፍጥነት ያገግም ዘንድ ያሰባሰቡትን ድጋፍ ይዘው እንጂ። በጦርነቱ ያልተጎዳ ሰው እንደሌለ ስለተሰማን ይህን አሰባስበናል ያሉት የህልውና ዘመቻ በስዊዝ አስተባባሪዎች አንዷ የሆኑት ወይዘሮ ነጻነት ጌታቸው ጉዳቱ በሁላችንም ውስጥ ገብቷል ይላሉ። አሰባሰብን ወደ 250 ምናምን ሰዎች ናቸው እንግዲህ ኢትዮጵያውያኖች ስዊዘሚኑ ኢትዮጵያውያኖች ናቸው የተሳተፉበት። እኛም በፊቱ በመናቃቸው ነው ማናቃቸው ይሄንን ዘመቻ ሰምተው ብዙ የተቀላቀሉን አሉ ወደ ላስት ሚኒት ላይ በተለይ በመንዘጋበት አካባቢ እና ያንን እንግዲህ ለሁለቱ ክልሎች በ22 22000 የስዊስ ፍራንክ አከፋፍለናል። ወደ 23500 የስዊስ ፍራንክ ዶላር ማለት ነው በዶላር ነው። እነሱም የውቀና ሰጡን እናመሰግናለን። ስሜቱ በጣም ያው ህዝቡ ዜ እንደ ተጎዳው ያክል ሁላችንም ውስጣችን የገባ ነው። ሁሉም ተፈናቃይ ቤተሰብ አለው፣ ሟች ቤተሰብ አለው። ፐርሰናሊ ባይደርስብንም ያው የደረሰበትን ጉዳት ሁሉም ልቡ ያዘነበት የቆሰለበት ጊዜ ነው። ህዝቡ ግን በቃ ደከመኝ ወይ አልችልም አቅም የለኝም የለም እንደገና ጨምሩ ነው በቃ ኢትዮጵያ ፈልጋለች፣ ኢትዮጵያ ደምታለች፣ በቃ ለኢትዮጵያ ነው ለህዝቤ ነው የሚል ስለሆነ የሚያቆምም ህዝብ አይደለም። ላደረጉ ድጋፍ እናመሰግናለን በሚል ሰርተፍኬት ያስረከቡት የአማራ ክልል ንግድና ኢንቨስትመንት ቢሮ በአዲስ አበባ ማስተባበሪያ ኃላፊ አቶ ያየ ሀዲስ ለተደረገው ድጋፍ ምስጋና አቅርበዋል። ልውዳ ዘመቻ በስዊዘርላንድ አስተባባሪ ኮሚቴው ለአፋርና ለአማራ ክልል ሰፊ ውይይት ሲያደርጉ ነው ከኛ ጋር የቆዩት። ወደ 44000 የስዊዝ ፍራንክ አዋጠው እንግዲህ በዶላር ያው ተመሳሳይ ተቀራራቢ ነው። ወደ 22500 ዶላር ወይንም ደግሞ የስዊስ ፍራንክ ወደኛ ገቢ የሆነበት ሁኔታ ነው ያለው። ይህን ተቀብለናል። በኢትዮጵያ ሲመነዘር እንግዲህ ከ1.2 ሚሊዮን ብር በላይ ገቢ አግኝተናል ማለት ነው በዛሬው ቀን። ሌላው አስተባባሪ አቶ መንገሻ ዳኜ ኢትዮጵያ ስንመጣ የወገኖቻችንን ጉዳት ተዘዋውረን ለመጎብኘት ፈልገን ነው፣ ድጋፉም በዚህ ማቆም ሳይሆን የተጎዱ አካባቢዎችን መልሶ ለማቋቋም በቀጣይ ዓላማ አድርገን እንሰራለን ነው ያሉት። ድጋፍ አደረግን። ኦኬ፣ ከዛ በኋላ ምንድን ነው መደረግ ያለበት የሚለውን ስናነሳ በቀጥታ በሪሃብሊቴሽን እና በዚህ በመልሶ ማቋቋም እና በልማት ላይ ያተኮረ ስራ መስራት አለብን በሚል አንድ ማህበር መሰረት ማለት ሪሃብሊቴሽን እንደ ዲቨሎፕመንት በሚል ማህበር መስርተን አሁን ህጋዊነቱን አግኝቷል። ወደፊት ልንሰራበት ያቀድነው ወይም የተዘጋጀንበት እንትን እንድናደርግ አድርጎናል ማለት ነው ይሄ ስብስብ። እንሰማለን። ከምንሰማው በላይ ደግሞ በአይናችን የምናየው ነገር የበለጠ ወደ ቁጭት ውስጥ ወደ እልህ ውስጥ ሊያስገባ ይችላል እና አንዳንድ ጊዜ እንደዚህ አይነት መጥፎ አጋጣሚዎች ለጥሩ ሁኔታ ልንጠቀምባቸው እንችላለን እና ምናልባት የወደሙት ከተሞቻችንን ሁላችንም ከልባችን ከተነሳን ከነበሩበት ደረጃ በተሻለ መልኩ ስታንዳርድ ባለው ሁኔታ ላይ የተሻሉ ከተማዎች አድርገን መስራት መቻል አለብን። ለአዋጣው ህዝባችን አድርሱ።